ጧት 3 ሰዓት ከሩብ ላይ ስልኩ ጮኸ። ስጮ ሙስሊም ነው የደወለልኝና አዩ አለኝ። ስምንም በትክክል አልጠራም። አዩ አለኝ። አቤት አለ። አዩ የኔ ስም ነው። ጉብኝት ከመጣ በዛን ጊዜ አየለች ብለኝ አቤት ነው የሚለው። አዩ አለኝ። ወዬ አልኩት። አዩ ነኝ? አዎ አዩ ነኝ። እዩ ነኝ ካልኩ አንተ አይደለም እንዳይለኝ። አካውንት ልክ ነው? ተራራራራ ይሄ አካውንት ያንተ ነው? አዎ ይሄ አዩ ነው። እሺ ከካናዳ ነው የተላከ ብር አለ 1,500,000 ብር ነው አሁን ይገባል አለኝና ሳይቆይ ወዲያው 40 ምናምን ደቂቃ ውስጥ 1,500,000 ብር ወደ አካውንት ትራንስፈር አረገ። በወቅቱ ከነበረው ነገር በጣም ዘና የሚያደርግ ነገር ልንገራችሁ። ብሩ መግባቱን ካየው በኋላ ፈረው። በጣም ፈረው። ምክንያቱም ከመቶ ሺህ አልፈ ያለውቀው እና 1,500,000 ነው። ባንክ ቤቱን እጅ መስኮት ላይ ጠየቁት። አዎ አለ ያለኝ። እንደገና እያልኩት አለ አለ አዎ አለ ያለኝ አለ። ቶሎ ለሌላ ሰው ትራንስፈር አልጋልኩት። የገባውን ከኔ አካውንት ወደ ኋላ ሊወስዱ ይችላሉ ብዬ ስላሰብኩ በሰዓቱ በጣም ኮንፊውዝድ ስለሆንኩ ቶሎ ብለ ለሶስተኛ ሰው አስተላልፍ አልኩት። ማንንም አይወስድም አለኝ። አንተ ምን ታቃለህ? በቃ እኔ አይደለም እንዳስተላልፍ። ምልካውም ሰው እኮ አምኛ አይደለም። ከበላ እሱ ይብላ። አንዳንድ ጊዜ እኮ ጉብኝት ራሱ እኮ ኮንፊውዝ ያደርጋል። ስትጎበኝ ስምን ብትጠየቅ አትመልስም። አንድ ቀን አንዱ አዋሳ ላይ ስሙ እርሚያስ ነው ትንብት እየተናገርኩ እርሚያስን ታቃለህ ስል እርሚያስ አለ። እርሚያስ እኮ ነው እሱ ራሱ። እርሚያስ ገንዘቡ ወደ ሌላ ሰው ትራንስፈር ከተደረገ በኋላ ያኛውን ሰው ጠየቁት። አንተ ጋር ደርሷል እንደዚህ አይነት ገንዘብ ልክ ያለው? አዎ።